አሰላሙ አሌይኩም ወረመቱላ ወበረካቱ የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን በዛሬ ውለትም በርካታ ጉዳዮችን ይዘን ወደ እናንተ ቀርበናል ከምንመለከታቸው ጉዳዮች መካከል ደግሞ ስናስተዋውቅ በአንደኝነት የምንመለከተው በቦሌ ኤርፖርት ሰባት ስናይፐር ወደ ሀገር ውስጥ በህገወጥ መንገድ ሊገባ ሲል መያዙ ተሰምቷል እንዲሁም በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ አሜሪካ ቀደም ሲል ለኢትዮጵያ ልትሰጥ አቅዳ የነበረው ገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉም ገልጸዋል እንዲሁም የ28 ና በ ተጀመረው የተጀመረው የቤቶች ልማት መርሃ ግብር እንደሚቀጥልና አቅም ላላቸው ማህበራት ደግሞ መሬቱም ከሊዝ ነጻ ስለመሆኑ ተሰምቷል እንዲሁም የመጀመሪያው ታሪካዊ የንግድ አውሮፕላን ከእስራኤል ተነስቶ የተባበሩት አረብ ምሬት መድረሱ ተገልጿዋል በ ረመዳን በእንግሊዝ የነበሩ ልገሳዎችም ከፍ ማለቱም እናያለን እንዲሁም ዲብ የሊባኖስ ጠቅላይ ሚኒስትር ሆነው ተሹመዋል እነዚህን መረጃዎች እኔ ሞሐመድ ንጉስ አብዱና ባልደረባ የፈት አኗር ወደ እናንተ የምናደርስ ይሆናል እስከ መጨረሻውም አብራችሁን እንድትቆዩ እንጋብዛለን እሺ እንግዲህ ወደ መጀመሪያው መረጃችን ስናመራ በቦሌ ኤርፖርት ሰባት ስናይፐር ወደ አገር ውስጥ በህገወጥ መንገድ ሊገባ ሲል መያዙን ተሰምቷል ስናይፐሩም የተያዘው በተበታተነ መልኩ በቦርሳዎች ከሌሎች እቃዎች ጋር ተጠቅልሎ እንደነበር ተገልጿል አዎ በቀን ሀያ አምስት ነው በቦሌ ኤርፖርት አለም አቀፍ በረራ መግቢያ በኩል ከሳውዲ አረቢያ የመጣ አንድ ግለሰብ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቁንጸላ ጽፈት ቤት ጅዳ ጠቅልለው ወደ ሀገራቸው እንደሚገቡና የሚይዙት የግል መገልገያ ቃ ከቀረጥና ታክስ ነጻ እንዲሆንላቸውም ደብዳቤ መያዛቸውም ተገልጿል ግለሰቡ ይህንን አጋጣሚ በመጠቀም ነው ከግል መገልገያ እቃዎቻቸው ጋር ተገጣጥሞ ለሰባት የስናይፐር ጦር መሳሪያ የሚሆኑ ክፍሎችን በታትኖ በተለያዩ ሻንጣዎች ውስጥ ደብቀው ለማሳለፍ ሲሞክሩ ያው በቦሌ ኤርፖርት ቅርንጫፍ ጽፈ ቤት አማካኝነት በቁጥጥር ስር መዋላቸው ተገልጿል ወደ ቀጣዩ መረጃችን ስናመራ ደግሞ በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ አሜሪካ ቀደም ሲል ለኢትዮጵያ ልትሰቃቅለው የነበረውን ገንዘብ ድጋፍ እንዳይሰጥ የተደረገው በጊዜያዊነት ነው ሲሉ ገልጸዋል አምባሳደሩ በማህበራዊ ሚዲያ ገጾቻቸው ላይ እንዳሳፈሩት የገንዘብ ድጋፉ የተያዘው ለአጭር ጊዜ መሆኑን ከሚመለከታቸው የአሜሪካ መንግስት ሀላፊዎች እንደተረዱም አያይዘው ጠቅሰዋል አዎ አምባሳደር ፍጹም አሜሪካ ለኢትዮጵያ የመደበችው መቶ ሰላሳ ሚሊየን የአሜሪካ ዶላር እንዳይሰጥ መወሰኗ ከተሰማ በኋላ ነው ስለ ጉዳዩ ማብራሪያ እንዲሰጣቸው መጠየቃቸውን ገልጸው የነበረም ሲሆንም በዚሁ መሰረት ደግሞ ገንዘቡ በጊዜውነት እንዳይሰጥ መደረጉ እንደተረዱት ነው ያመላከቱት እንግዲህ 13 ሚሊዮን ወደኛ ስን መነዝረው ማለት በኢትዮጵያ ብር ደግሞ ሰባት ያህል ገንዘብ እንደሆነ ነው የሚታወቀው ስለሆነም ይህንንም ደግሞ አሜሪካም እንዳቆመችው ተሰምቶ ነበር በመጀመሪያ ላይ ይህንን የአሜሪካ መንግስትን ውሳኔ በተመለከተ ደግሞ ይፋ ያደረገው ፍሬን ፖሊሲ የተባለው መጽሄት ሲሆን መጽሄቱ አሜሪካ ለኢትዮጵያ ለመስጠት የመደበችውን መቶ ሰላሳ ሚሊየን ዶላር ላለመስጠት መወስኗን የውስጥ ምንጮችን ጠቅሶ ነው ከቀናት በፊት ዘግቦ እንደነበር የሚታወሰው እሺ ወደ ቀጣዩ መረጃችን ስናመራ ደግሞ በ2 ና በ4 6 የተጀመረ የቤቶች ልማት መርሃ ግብር እንደሚቀጥል አቅም ላላቸው ማህበራት ደግሞ መሬት ከሊዝ ነጻ እንደሚቀርብ ተገልጿል የማህበር ቤቶች የቤት ግንባታ አማራጭ ፍላጎት ያላቸውን የ2 ና የሀያ ሰማኒያ ና የአርባ ስልሳ ተመዝጋቢዎች ቅድሚያ ተጠቃሚ የሚያደርግ መሆኑንም የአዲስ አበባ ከተማ አስተዳደር አስታውቋል አስተዳደሩ እንደገለጸውም የማህበር ቤቶች የቤት ግንባታ እንደ አማራጭ አቅም ላላቸው ተመዝጋቢዎችም ቀረበ እንጂ ሙሉ በሙሉ የጋራ መኖሪያ ቤት ግንባታን የሚተካ አይደለም ተብሏል የ ሰማኒያ ና አርባ ስልሳ የተጀምረው የቤቶች ልማት መርሀግብርም እንደሚቀጥልና አቅምና ፍላጎት ላላቸው ብቻ በማህበር ቤት መገንባት በአማራጭነት መቅረቡም መስተዳድሩም ገልጿል የማህበር ቤት ግንባታዎቹ ከዚህ በፊት የታዩ ክፍተቶችን ለመድፈን በመሀል ከተማ እንዲገነቡ መሬት ከሊዝ ነጻ እየተዘጋጀ መሆኑንም ገልጸዋል የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው ሰላሳኛው ስብሰባ የማህበር ቤቶች የቤት ግንባታ አማራጭ ውሳኔ ማሳለፉንም ይታወቃል የቢሮ ሀላፊ ኢንጂነር ት ዳምጠውም በውሳኔው ዙሪያም ለጋዜጠኞች ማብራሪያ ሰጥተዋል የቤት አቅርቦትና ፍላጎት ባለመመጣጠኑ እንዲሁም ግንባታው በሚፈልገው ፍጥነትና ብዛት ልክ እየተካሄደ ባለመሆኑ አቅም ላላቸው አማራጭ የቤት ልማት መርሃ ግብሮችን ለመንደፍ ሲጠና መቆየቱ ኃላፊዋም ተናግረዋል አሁን እንግዲህ በማህበር ተደራሽተው ቤት ለመገንባት ፍቃደኛ ለሆኑ ና አቅም ላላቸው ተመዝጋቢዎች መንግስት ከባንኮች ጋር የማስተሳሰር ስራን ያከናውናል መሬትን ያቀርባል መሰረተ ልማቶችን ያሟላል ነው የተባለው መኖሪያ ቤትን በስፋት ለማቅረብ ከማህበር ቤት ግንባታ በተጨማሪ ሪልስቴትን ስቴትን ማልማት ና የኪራይ ቤቶችን ግንባታ ማስፋፋትን ጨምሮ ሌሎች አማራጮች ተግባራዊ እንደሚሆኑም ተገልጿል በሁለቱ ዙሮች ተመዝግበው መረጃዎቻቸው ላይ በአስተዳደሩ ቋት ውስጥ የሚገኝ ነዋሪዎች ከመርሃ ግብሩ ሳይወጡ በትግስት ሰዎች እንዲጠባበቁ ሀላፊው አማሳሰባቸው ተገልጿል ከውጭ ወዳገኘ መረጃ ደግሞ ስናመራ የመጀመሪያው ታሪካዊ የንግድ አውሮፕላን ከእስራኤል ተነስቶ የተባበሩት አረብ ኤምሬት መድረሱ ተገልጿል ኤል አል መንገድ የአሜሪካን ና የእስራኤል ተወካዮች ይዞ ነው የሶስት ሰዓት በረራ በማድረግ የተባበሩት አረብ ኤምሬት የደረሰው በረራው ለእስራኤል የተከለከለ የነበረው የሳውዲ አረቢያ የአየር ክልል እንዲያርፍ ነው የተፈቀደው ከተመሰረተችበት እንደ ኢሮፕያኑ አስራ ዘጠኝ አርባ ስምንት ጀምሮ ከመካከለኛው ምስራቅ ሀገራት እስራኤልን እንደ ሀገር እውቅና የሰጠቻት የመጀመሪያዋ ሀገር የተባበሩት አረብ ኢምሬት ነች ቅዳሜ ነበር የተባበሩት አረብ ኢምሬት ከ ዘጠኝ ሰባ ሁለት ጀምሮ በስራ ላይ የነበረውን ከእስራኤል ጋር የንግድን ማህበራዊ ሆነ ማንኛውንም ግንኙነት እንዳይደረግ የሚደነገገውን ህግ ያሻሻለች በዚህ ወር መጀመሪያም ነበር ሁለቱ ሀገራት ቀጥታ የስልክ ግንኙነት ለመጀመሪያ ጊዜ ጀመሩት በአሜሪካም አደራዳሪነት ግንኙነታቸውን ጤናማ ለማድረግም የደረሱትን ስምምነት ለህዝብ በድንገት በማሳወቅ ያስደመሙት እንደ አውሮፓውያኑ ነሐስ የ13 ነበር በዚህኛው ዓመት በረራው የዶናልድ ትራምፕ የልጅ ባል ከፍተኛ አማካሪዎቻቸው ጃሬድ ኩሽነር እንዲሁም የእስራኤል የብሔራዊ ደህንነት አማካሪ ሜሪቤን ሻባት ጨምሮ የተለያዩ ወኪሎችም ይዞ ነበር ለእስራኤልና ለተባበሩት አረብ ምሬት ስምምነትም የትራምፕ ከፍተኛ አማካሪ ጃርዲ ኩሽነር ሚስጥራዊ ውይይት ሲያደርጉ ከርመዋል እንግዲህ ይሄ ከሁለቱ ሀገራት የተወከለ ጥንድ ቡድንም የተባበሩት አረብ ምሬት ተወካዮችን የሚያገኝ ሲሆንም ሀገራቱም ተባብረው ሊሰሩ የሚችሉባቸው መስኮች ላይም ውይይትም እያካሄዱም ይገኛሉ ወደ ቀጣዩ መረጃችን ስናመራ በሀያ ሀያ ረመዳን በእንግሊዝ የነበሩ ልገሳዎች ከፍ ማለቱን እናያለን በእንግሊዝ የሚገኙ ሙስሊሞች ዘንድሮ በረመዳን ወቅት ከአንድ መቶ ሀምሳ ሚሊዮን ፓውንድ በላይ ለበጎ አድራጎት መዋጮ እንዳደረጉ አንድ ጥናት አመልክቷል ከሀያ አምስት በላይ የበጎ አድራጎት ድርጅቶችን ያካተተው ጥናቱ እንዳመለከተው ሙስሊሞች ከቀደሙት አመታት ጋር ሲነጻጸሩ በሎክዳውን ረመዳን የበለጠ ለጋስ ነበሩም ተብሏል ረመዳን የስልምና አቆጣጠር ዘጠነኛ ወር ሲሆን የጾም የልግስናና ና የጸሎት ጊዜ እንደሆነም እኛም እናቃለን ያው ለሙስሊሙም ያውቃል በዚህ ወር በሙሉ አማኞች ለችግረኞች ለጋስ እንደሆኑም ይበረታታል አው የቢሪ ዋና ስራ አስኪያጅ አቶ አሊሻን እንዳሉትም በየአመቱ ገንዘብ በማሰባሰብ ያለ ሲሆንም ኮቪድ-19 ደግሞ የራሱ የሆነ ሚና ተጫውቷል ብለዋል ችግር በሚደርስበት ጊዜ ሙስሊሞች ወደ አላህ ይመለሳሉ እናም ተጨማሪ መልካም ተግባሮችን ያከናውናሉና የበለጠ በጎ አድራጎት ይሰጣሉ ለዚህም ነው ዘንድሮ በልገሳዎች ብዛት ጭማሪ የታየው ዘንድሮ በ2020 ረመዳን ወር በመስጅዶች ውስጥ ማከናወን ባይቻልም የገቢ ማሰባሰብ ግን ከተጠበቀው በላይ ሆኗል እንደ ኤሮፓያን ነው በ2018 በረመዳን ወር 130 ሚሊዮን ፓውንድ እንደተሰበሰበ ጥናቱ ያሳያል ስለዚህ በዚህ ዓመትም ወደ 20 ሚሊዮን ሮ ያህለ ጭማሪ ማሳየቱም ታውቋል የገንዘብ ማሰባሰቢያ መድረክ ማይቴን ካለፈው አመት ጋር ሲነጻጸር በእጥፍ አድጓል ሲል ዘግቧል በልዩ ወር የመጨረሻዎቹ አስር ቀናት ውስጥ መቶ ሺህ ሰዎች በ1 ሚሊዮን ፓውንድ በ2019 ውስጥ ከ43 ሚሊዮን ፓውንድ ጋር ለማሰባሰብ መቶ ሺህ ሰዎች እንደረዱ ገልጸዋል በጎ አድራጎት የእስልምና ወሳኝ ክፍል ነው ይሄን እናቃለን ዘካት መክፈል ለሚችሉ የሃይማኖት ዋነኞቹ ምሰሶዎች ደግሞ አንዱ ሲሆን በየአመቱ በየደረጃ ሁለት ነጥብ አምስት በመቶ ብቁ ሀብትን መለገስን ያጠቃልላል እንዲ ኢሮፕያን አቆጣጠርም በ2015 የአለም ባንክ ግምት አመታዊ የአለም ዘካት መዋጮ ከ152 ቢሊዮን ዩሮ እስከ 763 ቢሊዮን ፓውንድ ያህል እንደነበርም ገልጿል ወደ መጨረሻው መረጃችን ስናመራ ደግሞ ሙስጠፋ ዲብ የሊባኖስ ጠቅላይ ሚኒስትር ሆነው ተሾመዋል። በጀርመን የሊባኖስ አምባሳደር ሆነው በማገልገል ላይ የነበሩት ነው ሙስጦፋ አዲብ የሊባኖስ ጠቅላይ ሚኒስትር ሆነው የተሾሙት አሪፍ 128 አባላት ካሉት የሀገሪቱ ፓርላማ የዘጠናውን ድጋፍ በማግኘት ነው የተሾሙት ፕሬዚዳንቱም ሚሸል አውን አዲሱ ተሿሚ መንግስትም እንዲያዋቅሩ ስለመጠየቃቸውም ዘ ናሽናል ነው የዘግበው የ ስምንት አመቱ ዲፕሎማትም ወሳኝ የለውጥ እርምጃዎችን በመውሰድ የህዝቡንና የአለም አቀፉን ማህበረሰብ ጥያቄ ለመመለስ የሚችል መንግስትን ማዋቀር ተቀዳሚ የቤት ስራቸው መሆኑን በፓርላማው ፊት ለፊት አስታውቀዋል ማለት ነው የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን የዕለቱ የመረጃ ሰአታችን ይህንን ይመስል ነበር ከመረጃዎቹ ጋር ደግሞ አብረናቸው የቆየ ነው እኔ ሙሐመድ ንጉስ አብዱና እኔ ፈቲያ አኗር በጋራ በመሆን ነው ወሰላሙ አሌይኩም ወረመቱላ ወበረካቱ